የተጠራበት ምክንያት ምንድነው? አዲም እና ሐዋ በጀነት ሲኖሩ ኢብሊስ ዘመካከል ጣልቃ ገባና እሳቸውን እንግዲህ በታተናቸው። ከበታተናቸው በኋላ በብዙ ሺህ ዓመት ተገናኙ አርዱል ዓረፋ ላይ። فلذلك تعارفوا بقى تهيازوا تلاقصوا ከዛ ጀምሮ ነው አርዱል ዓረፋ የተባለችው። በመላው ዓለም ያሉና ቁጥራቸው ከ1.8 ቢሊዮን የሚልቁ ሙስሊሞች ይቅር ያሉ እየተዛዘኑ መስዋዕትን ያደረጉ የሚያከብሩት የዓረፋ በዓል ያለፉትን 1440 ዓመታት ከተከበረበት በተለየ መንገድ ከ17 ሚሊዮን በላይ የዓለም ህዝቦች በኮቪድ-19 በተጠቁበት ጊዜ 1441ኛውን የዓረፋ በዓል ያከብራሉ። ከአምስቱ እስላማዊ የሐጅ ወቅቶች ውስጥ የሆነው የዓረፋ በዓል ላይ ሀገራችንን ጨምሮ በመላው ዓለም የሚገኙና በሚሊዮን የሚቆጠሩ ሙስሊሞች ሐጅ ያደርጋሉ። ሐጅ ማለት የአላህን ቤት አስቦ ለጧፍ ዒባዳ ለማድረግ ያን አስቦ ወደዛ ቦታ መሄድ ማለት ነው። ማንም ሰው ወደዛ ሲሄድ ሴትም ወንድም ትንሹም ትልቁም አንድ አይነት አለባበስ እንዲለብስ ነው የሚፈለገው። በዚያ ስፍራ ላይ ሁሉም የሰው ፍጡር እኩል ነው። ዓለም ያጎናጸፈቸውን የኑሮና የሥራ ደረጃ ቤቱ አስቀምጦ ነው የሚሄደው። ሁሉም ስሙ አንድ ነው። ሐጂ ስም ብቻም አይደለም፣ ልብሱም አንድ አይነት ነው። የማዕረግ የፕሮቶኮል ወይንም የምቾት ልብስን ስርዓቱ አይፈቅድም። ጸጉርም አይሸፈንም፣ ጫማና ካልሲም የለም። የእምነቱ መምህራን እንደሚሉት ሁሉም ሰው ሲሞትና የትንሣኤ ዕለት አንድ አይነት ነው። ሲሞት የሚጨምረው የሚቀንሰው ነገር ሳይኖር ስጋው ይፈርሳል። የትንሣኤ ዕለትም ከቀብር ሲነሳ ሰው ሁሉ እኩል ነውና ይላሉ። እናም አማንያኑ በቂያማ ቀን ፈጣሪያቸውን እንዲያስታውሱ የቀብር ጊዜም እጃቸው ላይ ያለውን ሀብት ንብረት ጥለው መሄዳቸውን ለመጠቆም ሲባል የሐጅ ቀን ሀብታሙም ድሃውም ተመሳሳዩን ይለብሳሉ። ዓረፋ የእኩልነት ቀን የመባሉ ምክንያት ለዚህ ነው። ነቢዩላህ ኢብራሂም ልጃቸው እስማኤልን በዓረፋ ተራራ ላይ በፈጣሪ ትእዛዝ ሊሰው መውጣታቸውና ግን ምስጋና ሁል ጊዜ የተገባው አላህ በምትኩ በትእዛዙ በግ ሊያርዱን በቅተዋል የሚለው የእምነቱ አስተምህሮት መታዘዝን፣ በስነ ምግባር መታነጽን የማይቀበል ሰይጣን ለፈጣሪያቸው የታዘዙትን ነቢዩላህ ኢብራሂምን ሶስት ጊዜ ትእዛዛቸውን እንዲሽሩ ስለመፈታተኑም ይገልጻል። ታዲያ አማንያኑ በዓሉን ሲያከብሩ ይህንን አስተምህሮት በተግባር ያጅባሉ። አሁን በሶስት ቦታ ድንጋይ ይወረወራል። ይሄ በተግባር እዩት ብሎ አላህ ድንጋይ ወርውሩ የሚለው መነሻው ምንድን ነው ለማለት ያስችልሃል። የመጣ በሙሉ ይህንን ተግባር ተምሮ ይሄድ ለማለት አላህ ታዛዡን ይወዳልና ነቢዩላህ ኢብራሂምን ልጃቸውን ከመሰዋት በፍቃዱ ምትክ በግ መስጠቱን በማሰብ ዕለቱ መስዋዕት በማቅረብም ይታወሳል። በዓረፋ ዕለት ያለው ለሌለው እያካፈለ በደስታ ያልፋል። ምስጋናውና ውዳሴውም ከየስፍራው ይሆናል።